ከአሜሪካ ነፃ ያወጡ ያሉት። ስለዚህ አሁን በአደባባይ ላይ ታቦቱ ቆሞ ህዝቡ ስለተረገመ በአደባባይ ላይ ዛሬ ህዝቡን መባረክ ፈልጋለሁ። አዎ ህዝቡን መባረክ ፈልጋለሁ። ይሄ ዘይት ነው አይታል አይደለም? በዚህ ላይ እኔ ደግሞ የእግዚአብሔር ሰው ነውና ዛሬ ይሄንን እርግማን መስበር ፈልጋለሁ። ህዝቡን መባረክ ፈልጋለሁ። እና ይሄ ይሰበራል። ዛሬ ይሄንን ሰብረዋል። ምክንያቱ ምንድነው? የኦሮሞ ቃላት የኢትዮጵያ ጠላት የጦንቃዎችን መሰረት የጦንቃዎችን ፍላጎት ከኢትዮጵያ ምድር ላይ ለአንዴና ለመጨረሻ ጊዜ ይሰብረዋሉ። ከዛ ውጪ ደግሞ ይሄ ዘይት የክርስቶስን ደም አርጓለው። የክርስቶስ ደም ሰላምን ይሰብካል። የክርስቶስ ደም ፍቅርን ይሰብካል። የክርስቶስ ደም አንድነትን ይሰብካል። በጌታ በኢየሱስ ክርስቶስ ስልጣን በጳጳሱ ላይ የሚሰራ የአጋንንት ተሰራር የእርግማን ኃይል ዛሬ በጌታ በኢየሱስ ክርስቶስ ስልጣን ጸልያለሁ። ሰበርኩታል ታገኘ በጌታ በኢየሱስ ክርስቶስ ስልጣን አሁን ከዚህ ሰዓት ጀምሮ ይሄ የፈሰሰ ክርስቶስን ባረክ፣ ወላይታን ባረክ፣ ስልጤን ባረክ፣ ጉራጌን ባረክ፣ የሚያቆም ቤር ባረክ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይን ባረክ፣ ብርሃኑ ጁላን ባረክ። በጌታ በኢየሱስ ክርስቶስ ስልጣን እኔ አሁን እባርካችኋለሁ። አሁን ከዚህ ሰዓት ጀምሮ አሁን ትግራይን እየመራ ያለው ጌታቸው ረዳን ባረኩት። የድንነትን ዋና ኃላፊን በጌታ በኢየሱስም ባረኩት። የኦሮሚያ ፕሬዝዳንት ሽመልስ አብዲሳን ባረኩት። ፍቃዱ ተሰማን በጌታ በኢየሱስም የኦሮሚያ ብልጽግና ዋና ኃላፊን ባረኩት። በጌታ በኢየሱስም አዲሱ አረጋን ባረኩት። በኢየሱስ ክርስቶስ ስልጣን አዳነች አበበን ባረኩት። በጌታ በኢየሱስም የፖሊስ ኮሚሽን በጌታ በኢየሱስም የኦሮሚያ ጀነራል ድሪባን ባረኩት። ጀነራል ደንበላሽን ባረኩት። በኢየሱስም አገሪቷን ባረኩት። ኢትዮጵያ ሙሉ በሙሉ ባረኩት። የኢትዮጵያ በሮች ይከፈቱ። የእርግማን ኃይል ይፍሰስ። ምድርቷ በክርስቶስ ኢየሱስም ሰላም ትሁን። የድግምት አሰራር ከምድርቷ ላይ ይውጣ። ነቅየዋለሁ ከዚህ ሰዓት በጌታ በኢየሱስ ክርስቶስ። ሰላም ሰላም፣ እንደምን ቆያችሁ? ይህ ንሽኩር ረቢና ነው። አስቀድሜ ያስመለከትኳችሁ ከፓስተር ሶፎንያስ ጋር አንድ የፕሮቴስታንት አገልጋይ የሆነ ግለሰብ ከዲቫይን ሾው ከተሰኘ የዩቲዩብ ድረ ገጽ ላይ ተቀንጭቦ የተወሰደ መልእክት ነው። የዚህ መልእክት መነሻ ሐሳብም ብፁዕ አቡነ ሉቃስ ያስተላለፉት በታኅሳስ 19 በበዓለ ቅዱስ ገብርኤል ብፁዕ አቡነ ሉቃስ ያስተላለፉትን መልእክት መሰረት በማድረግ የተላለፈ እንደሆነ ከመልእክቱ መረዳት ይቻላል። ብፁዕ አቡነ ሉቃስ ያስተላለፉትን መልእክት ሁላችን የተመለከትነው ሲሆን ይህንን መልእክት መምህር ፋንታሁን ዋቄ የአቡነ ሉቃስን መልእክት ክርስቲያኖች ይቀበሉታል ወይም ይደግፉታል፣ 10% አቋም ለመያዝ የክርስትና አስተምህሮ እውቀት ይጎለኛል ይላሉ፣ ቀሪዎቹ 4% ግራ የተጋቡ ናቸው በማለት የደረሰበትን ድምዳሜ ያጋራናል። መምህር ፋንታሁን ዋቄ ያስከትሉና ብፁዕ አቡነ ሉቃስ የኦርቶዶክስ ተዋሕዶ ቤተክርስቲያን አባት በልጆቻቸው ላይ ላለፉት 6 ዓመታት በመንግስት መዋቅራዊና ስርዓታዊ እቅድ የሚፈጸመውን ዘር የማጥፋት ሂደት ሳያስተውሉ 5 ዓመታት ፈጅቶባቸው ከእንቅልፋቸው ሲባንኑ ግን ተቆጥተዋል። የተቆጣ እረኛ ለበቁን ይዞ ወይንም ጦርና ጋሻ አንስቶ በጎቹን እዚያም እዚህም የሚቦተረፈውን አውሬ ይከላከላል። እርሳቸውም ያደረጉት እርሱን ነው። ይሁንና ቅዱስ አቡነ ጴጥሮስ ሰማዕት የጣሊያንን ነጭ ፋሽስት አርበኞችን እየመሩ በሰይፍና በጦር አስቀጥተዋል። በመጨረሻም ይህን ተግባራቸውን በሰማዕትነት ደምድመውታል። ዛሬ በኢትዮጵያ የተተከለው የነጩ ፋሽስት አስተምህሮ ልጆች የሆኑት ጥቁሮቹ ፋሽስቶች በብሔር ፖለቲካ ጨለማ ውስጥ ሆነው ብርሃን ኦርቶዶክስ ተዋሕዶን ለማጥፋት ለሚያደርጉት ፍጅትና ማሳደድ በዚህ ዘመን የተገኘው ሌላኛው አባት አርበኞችን መርተው ቢቀጡት ምኑ ነው አዲስ ነገር? ነጭ ፋሽስትን መፋለም ጽድቅ ከሆነ ጥቁሩን መፋለም እንዴት ኃጢአት ይሆናል? ለማንኛውም ህዝበ ክርስቲያኑ ምን እንደሚል ይህን አጭር ዳሰሳ ይመልከቱ። 86 ተሳታፊ የአባታችንን ውግዘትና አዋጅ ይደግፋል። ቀሪው 10% የክርስትና አስተምህሮ አላዋቂነት ስላለብኝ አላውቅም ይላል። 4% የሆነው ተሳታፊ ፖለቲካና ሃይማኖት ይለያያሉ በሚል የቶማስ ጀፈርሰንን ሰይጣናዊ አስተምህሮ የተወናበደ ስለሆነ ጳጳስ ህዝብ ቢያውቅም መናገር የለበትም ይላል። እናንተስ? በማለት መልእክቱን መምህር ፋንታሁን ዋቄ ያጋራል። ወደ ተነሳውበትና ወደ ዋናው ጉዳይ ልመለስ። ከፓስተር ሶፎንያስ ጋር ቆይታ ያደረገው ፓስተሩ እንዳደመጣችሁት የጳጳስ መንፈስ የተመታ ይሆን በጳጳሱ ላይ ሆኖ የሚሰራው ርኩስ መንፈስን አስር ያለው በማለት ሲናገር እናደምጠዋለን።
كزيان بالفة بباباسو يتلال لفون يوغزت ويم يرغمان ملكت باي يسوس دم ويم بزي زيت عصر ريالو ويم عرق شالو ويم رغمانون ودا بركت كأي ريالو بمالت يبال سلطاناتن سم بمتكس سيباركنا سيس اللي اللاجو نادم توهلن بباباسو يتلال لفون يرغمان عواجم ودا يوت كأي ريالو بمالت عواجن سيشر انمالك توهلن ينن اقاق اجوه تاي مسلق الدون لغيزيو توت تدرغنو ودا فرينة غرون ملس بباب اسلاي هونو يمي سرا منفستبلو بتليا يو جيزيات ببروتستانتون دمو تشاچن سين نگرن سمعلن يدو ترا منفس بباب اسلاي هونو يمي سرا ركوس منفس يمنوكسي منفس يالو يماريا منفس يالو بتليا يو جيزي يتو اقاي هون يتاسرا يهون ليلام ليلام بمالت رغمان سيسد دون سمعلن ለመሆኑ በጳጳስ ላይ ሆኖ የሚሰራ መንፈስ አለ? ጳጳስ መንፈስ ነው ወይም ጳጳስ የሚያደርግ ርኩስ መንፈስ ነው? ይህ ታሪክንና መጽሐፍ ቅዱሳዊ እውነቱን ካለመገንዘብ የሚመጣ ጭፍን ጥላቻ በመሆኑ ተወትና አድርገው በዚህ ጉዳይ ላይ ስፋ ያለ ማብራሪያ ቢሰጥ እንኳን ትችትና እርግማኑን ከመሰነዝሩ ወገኖች ለመረዳት ያለ ምንም አይነት ቀናነት ባለመኖሩ ለማስረዳት ያን ያህል መልፋት አያስፈልግም። ምናልባት እውነቱ ሲገለጥላቸው አንድ ቀን ይመለሱና ይረዱት ይሆናል። ነገር ግን በጳጳስ ላይ ሆኖ የሚሰራ መንፈስ የለም። ጵጵስና ከቅርብ ጊዜያት ወዲህ የመጣ አዲስ አሰራር ወይም አዲስ አስተምሮ ሳይሆን ኢየሱስ ክርስቶስ የመሰረተውና ሐዋርያት ያስተማሩትና ሐዋርያን አበው ያስቀጠሉት ትምህርት ነው። ጵጵስና እረኝነት ነው። እረኛው ኢየሱስ ክርስቶስ ሐዋርያትን እረኞች ናቸው በጎቼን ጠብቆ በማለት የሰጣቸው ስልጣን ነው። እነዚህ ጳጳሳት ለስጋዊና ለዓለማዊ ጉዳይ ትኩረት ላለመስጠት ከትዳርና ከጋብቻ ህይወት ተነጥለው በብቸኝነት ኢየሱስ ክርስቶስ ጋር ብቻ በመጣበቅ እረኛ ሆነው የክርስቶስ ኢየሱስን በጎች ያሰማራሉ ይጠብቃሉ። እረኛ ለበጎቹ ነፍሱን አሳልፎ እንደሚሰጥ ከተኩላና ከቀበሮ በጎቹን እንደሚከላከልና ነክቶ እንደሚጠብቅ ሁሉ ካንበሳና ካውሪ አፍም በጎቹን እንደሚያስተፋ ሁሉ ረኞች ጳጳሳትም በጎቻቸውን ምእመናንን ከክፉ ተኩላ ከመናፍቃንና ከጨካኝ ንጉስ የመጠበቅ ግዴታ አለባቸው። ይህ ሲባል ግን ለአንድ ወገን ባደላ መልኩ ያንዱ ወገን ሲበደል ዝም ብለው በሌላኛው ወገን ላይ ግፍና በደል እየደረሰ ሲመስላቸው ቁጣና ተክሳጽም ማሰማት አለባቸው ማለት ግን አይደለም። ጳጳስ የሁሉም ረኛ ነው። ያማኙም የኢአማኙም ረኞች ናቸው። እናም ጳጳሳት ሆኑ አገልጋዮች በሁሉም ጊዜ ሊያሰሙት የሚገባቸውን ድምጽ በተመሳሳይ ሁኔታና በተመሳሳይ ምት ሊያሰሙ ይገባል። በኢትዮጵያችን አሁን ባለው ሁኔታ እየታየ ያለው ክፍፍል ግን ይህን የእረኝነት ሁኔታ በግልጽ የሚያሳይ አይደለም። በአንድ ወገን ላይ በደል ሲደርስና ግፍ ሲደርስ የኔ ወገን ተበደለ የሚለው ብቻ ድምጹን ያሰማል፣ ሌላኛው ዝም ይላል። በራሱ ተራ ብርሱ ወገን ላይ ሲደርስ ግን ድምጹ ማሰማት ይቀጥላል። ይህ መሆን ተገቢ አይደለም። ይህ የትክክለኛው የእረኛ ተግባር ግን አይደለም። እረኛ በሁሉም ጊዜ ለሁሉም በጎች እኩል መጮህና እኩል መጠበቅ የእረኝነት ሚናውን እኩል ያሳይ የሚገባ ነው። መምህር ፋንታውን ዋቂ አስቀድሜ ባስደመጥኳችሁ መልእክት ላይ እንዳሰፈሩት አቡነ ሉቃስ ለአመታት ምእመናን ላይ ወይም ቤተክርስቲያን ላይ ግፍ ሲፈጸም ዝም ብለው አሁን በድንገት ከአመታት በኋላ በመንቃት የረኝነት ድምጽ ማሰማታቸውን ወቀስ አድርገዋል። አቡነ ሉቃስም ሆነ ሌሎች አባቶች ድምጽ ሊያሰሙ የሚገባው የረኝነት ሚናቸውንም ሊያሳዩና ሊወጡ የሚገባው በእኛ ላይ ወይም በራሳችን ወገኖች ላይ ግፍና በደል የደረሰ ሲመስል ብቻ ሊሆን አይገባም። በኢትዮጵያ በተለያዩ አካባቢዎች አሁንም ድረስ ችግርና ጦርነት ያለ መሆኑ አይካድም። በኦሮሚያ አካባቢዎች፣ በአማራ አካባቢዎች፣ በተለያዩ የደቡብ አካባቢዎች አነሰም በዛ ግጭቶች ይከሰታሉ። በእነዚህ ግጭቶች እረኞች ለሁሉም በእኩል ድምጽ ሊያሰሙ የሚገባ ጉዳይ ነው። የትግራይ ወገን የሆነው ጳጳስ ትግራይ ላይ ግፍ የደረሰ ሲመስለው ድምጹን ካሰማ፣ የአማራ ወገን የሆነው ጳጳስ በአማራው ላይ ግፍ የደረሰ ሲመስለው ድምጹን ካሰማ፣ የኦሮሚያ ወገን የሆነው ጳጳስ በኦሮሚያ ላይ ብቻ ግፍ የደረሰ ሲመስለው ድምጹን ካሰማ፣ ከደቡብና ከሌላው ማካባቢ የሆነ ጳጳስ በደቡብና በሌላው ማካባቢ በራሱ ወገን ላይ ግፍ የደረሰ ሲመስለው ድምጹን ካሰማ የእረኝነት ሚናው ጥያቄ ውስጥ የሚገባ ይሆናል። ጳጳስ የሁሉም አባት ነው። ጳጳስ ብሔር የለውም። ጳጳስ
ሚስት ልጅ ትዳር ወገን ዘመድ አባት እናት የለውም ጳጳስ ራሱን ክዶ ለክርስቶስ አሳልፎ ይሰጠና በጎቹን ለመጠበቅ ከሁሉም በላቀና በተሻለ ኃላፊነትና ስልጣን የተቀበለ ነው ጳጳሳት ሁሉም ላይ ግፍና መከራ የደረሰ ሲመስላቸው ድምጻቸውን በመጽሐፍ ቅዱስ መሰረትነት ብቻ መልእክት ሊያስተላልፉ ይገባል ይህ ከፓስተር ሶፎንያስ ጋር ቆይታ ያደረገው ወንድማችን የጳጳሳት ሚናና ተልእኮ ሳይረዳ ለጳጳሳት ካለው ፍጹም ጨለምተኛ የሆነ ጥላቻ በመነሳት ጳጳሱን ሲራገምና ጳጳሳትን ሲሳደብ በአደባባይ አድምጠናል ጳጳሳትን በመስደቡ ወይም በመናቁ ክብር የሚጎልበት ራሱ እንጂ ጳጳሱ አይደለም ጳጳሱ አጥፍቶ ከሆነ ለጳጳሱ እንዲታረም መልእክት ማስተላለፍ ሲገባ ጳጳሱ ላይ እርግማን በማስተላለፍ የጳጳሱን ተልእኮና ዓላማ ሳይረዱ ጳጳሱን እንዲሁ በደፈናው እርኩስ መንፈስ አለበት ብሎ መሳደብ ልክ ክርስቶስ ኢየሱስን አይሁድ ቢልሆር ነው በማለት እንደሰደቡት እርኩስ መንፈስ አለበት በማለት እንዳዋረዱት ለክብር ይሆንላቸዋል እንጂ ውርደት አይሆንባቸውም እንዲህ ያሉ ድራማዎችን የሚሰሩ ከሌሎች ወገን የሆኑ ቤተክርስቲያኒቱን ሳይውቋት የሚሳደቡ ሳይውቋት የሚያንቋሽሹና የሚራግሙ ወገኖች እየበዙ መጥተዋል ቤተክርስቲያን የምታስተምረው ምንድነው ተልእኮዋ ምንድነው ሐሳቧ ራእይዋ ምኞቷ ምንድነው የሚለውን የማያውቁ ብዙዎች ናቸው ለዚህ ወቀሳና ስድብ ዋነኛ ምክንያቶቹ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ነበርን ይላሉ ወደ ፕሮቴስታንቱ ዓለም የሚቀላቀሉ አንዳንድ ወገኖቻችን ናቸው እነዚህ ወገኖች ከቤተክርስቲያን ስለተወገዱ ቤተክርስቲያኒቱን ማጥላላትና ክብር እንዲነፈጋት ማድረግ ዋነኛ ተልእኳቸው ነው ቤተክርስቲያኒቱ የጨለማ እንደሆነች ክርስቶስ ኢየሱስን እንደማታውቅና በአዳም ልኮን የምትፈጽም እንደሆነ ለማስመሰል ሌት ተቀን ሲጥሩ ይታያል ቤተክርስቲያኒቱ የማታምነውን እንደምታምን የምታምነውን ደግሞ እንደማታምን በማስመሰል ለብዙ ጊዜያት ጥረዋል እየጣሩም ይገኛሉ ጳጳሳትና መነኮሳት የዚህን ዓለም ጣዕም በመናቅ የክርስቶስ ኢየሱስ ሙሽሮች በመሆን ትዳርና ጋብቻን ልጅ ወልዶ መሳምንና ዘርቶ መቃምን በመናቅ የክርስቶስ ኢየሱስ ሙሽራ በመሆን ጊዜውን የሚጠባበቁትን ጳጳሳትንና መነኮሳትን የመናፍስት አገልጋዮች ወይም ርኩሳን መናፍስት ወይም መተተኞችና ጠንቋዮች በማለት ሲሳደቡና ለተሳዳቢዎች አሳልፈው ሲሰጡ እየተመለከትን እንገኛለን። ይህ ድንቅ አይደለም? ክርስቶስ ኢየሱስም ተሰድበዋል፣ ተንቋል፣ ተዋርደዋል፣ ርኩስ መንፈስ አለበት ተብሏል፣ ቤልሆር አለበት ተብሏል። ይህ ታዲያ በክርስቶስ ኢየሱስ ላይ የደረሰው በተከታዮቹና የበጎቹ ጠባቂ እረኞች ላይ የማይደርስበትና የማይሆንበት ምክንያት የለም። አላዋቂ ሳሚ እንዲሉ አበው አላዋቂ ሳሚ የሆነው ይህ ወንድማችን ከፓስተር ሶፎንያስ ጋር ዲቫይን ሾው ከተሰኘ የዩቲዩብ ቻናል ጋር ቆይታ ባደረገበት ወቅት ጳጳሱንና ቤተክርስቲያኒቱ ሳያውቅ ለተናገረው የጭምልቅ ሐሳብ እግዚአብሔር ይቅር ይበለው እንላለን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚህም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ። እግዚአብሔር ይስጥልኝ።